ከህዳር 30 እስከ 1 ቀን 2015 ዓ ም ድረስ በሚቆየው ጉባኤ ላይ 1116 የሚሆኑ የፓርቲው ጠቅላላ ጉባኤ አባላት በመሳተፍ ላይ ይገኛሉ የፓርቲው ፕሬዝዳንት ና የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ጊዜ እንዳሉት ፓርቲው በአንደኛ ጠቅላላ ጉባኤው ላይ ያስቀመጣቸውን ውሳኔዎች በመፈጸም ረገድ በርካታ ስኬታማ ስራዎች ተከናውነዋል ከጉባኤው ወዲህ በሰሜን ኢትዮጵያ ለሶስተኛ ዙር የተቀሰቀሰውን ጦርነት ጨምሮ በርካታ ፈተናዎች ማጋጠማቸውን ጠቅሰው ፓርቲው እነዚህን ፈተና ች በድል በመሻገር ሀገርን ከፍ ያደረጉ ስኬቶችን ማስመዝገብ ችሏል ብለዋል ለአብነትም በጉባኤው ኢትዮጵያ ስንዴ ኤክስፖርት ማድረግ አለባት የሚል ውሳኔ መቀመጡን ጠቅሰው በዘንድሮ አመት ኢትዮጵያ የስንዴ ምርትን ለውጪ ንግድ ማቅረብ ትጀምራለች ብለዋል ከዚህ አኳያ በፓርቲው አንደኛ ጠቅላላ ጉባኤ የተቀመጡ አቅጣጫዎችን ገቢራዊ ለማድረግ የተከናወኑ ተግባራት ፈተናዎችን ወደ ድል በመቀየር ስኬት ማስመዝገብ እንደሚቻል ትምህርት የሰጡ መሆናቸውን አብራርተዋል ችግር ብቻ ሳይሆን እድል የሚሰጥ መሆኑን የአንደኛ ጉባኤያችን ውይይት በከፍተኛ ደረጃ የሚያስተምረን መሆኑን ያመላክታል ሌላ ወሳኙ እና በተለየ መንገድ የተወያየንበት ጉዳይ በሚቀጥለው ጉባኤ ሪፖርት ስንዴ ኤክስፖርት እናደርጋለን በሚለው እንወያያለን ተባብለን ነበር አሁን በአስቸኳይ ጉባኤያችን ሪፖርት ላደርግላችሁ የምፈልገው በዚህ አመት ስንዴ ኤክስፖርት እናደርጋለን ብልጽግና ፓርቲ ከተመሰረተ ጥቂት ዓመታትን ያስቆጠረ ቢሆንም በርካታ አባላትን በመያዝ ግን በአህጉር አቀፍ ብሎም በአለም አቀፍ ደረጃ የሚጠቀስ ፓርቲ መሆኑን ተናግረዋል ፓርቲው በአፍሪካ በህዝብ ቁጥር ቀዳሚ ከሚባሉ ሀገራት ተርታ የምትሰለፍ ሀገር እየመራ ከመሆኑ ጋር ተያይዞም በቀጣይ በርካታ ስራዎች ይጠበቁበታል ነው ያሉት ለዚህ ደግሞ እውቀትና ክህሎትን መሰረት ባደረገ መልኩ እርስ በርስ በመደማመጥ ልንሰራ ይገባል ብለዋል ብልጽግና ወጣት ፓርቲ ቢሆንም ከ12ለት ሚሊየን በላይ ሰዎች በአባልነት ያቀፈ ከዓለም 12 ሁለተኛ ትልቁን ፖፕሌሽን በአፍሪካ ሁለተኛ ትልቁን ፖፕሌሽን የያዘች ሀገር የሚመራ ድርጅት ነው ይህ ድርጅት ብዙ ነገር ይጠበቅበታል ከሚጠበቅበት ነገሮች መካከል ለእውቀት፣ ለክህሎት ለቅንነት ቦታ የሚሰጥ መሆን አለበት ስለምናደርገው ነገር ሁሉ በውቀትና በክህሎት ማንመራ ከሆነ በውስጣችን ደግሞ ቅንነት ከሌለ ውጤቱ የከፋ ይሆናል ኢትዮጵያ የማደግ ተስፋ ያላት ታላቅ ሀገር መሆኗን የገለጹት የፓርቲው ፕሬዚዳንት ና የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ የእድገት ጉዞ እንቅፋት የሆኑ ትርክቶችን መቅረፍ እንደሚገባ አብራርተዋል በተለይ ያለፉ ታሪኮች የግጭትና መለያየት ምንጭ መሆን እንደሌለባቸው አስገንዝበዋል ከትናንት ታሪኮች ትምህርት በመውሰድ እንዳይደገሙ መስራትና የተሻለ ነገር ለመገንባት በጋራ መቆም ይገባል ነው ያሉት ቻገር ብዙ ድላላት መለወጥ ትችላለች ማደግ ትችላለች ያ እንዳይሆን የሚያደርጉ ትርክቶች አስረው የያዙን ነገሮች በቅንነት ተወያይተን ማድረም ማድረቅ አለብን አንደኛው የበዳይ ተበዳይ ትርክት ነው ኢትዮጵያ ውስጥ በታሪክ መልካምም ክፉም ነገር ተሰርቶ ሊሆን ይችላል እኛ ወደ ኋላ መለስ ብለን አላግባብ ለማወደስ አላግባብ ለማንኳሰስ የምናደርገው ጥረት በዚያ ዘመን ለነበሩ ሰዎች ምንም ጥቅም የለውም ወደ ኋላ መለስ ብሎ መመርመር ማየት የሚያስፈልገው የተሻለ ነገር ለመስራት ነው መለስ ብሎ ማየት ጠቃሚ ነው ትምህርት ይወሰድበታል ነገር ግን ወደፊት ለመስፈንጠር እንጂ ተጠላልፎ ለመጣል መሆን የለበትም ያጋጠመንን ጦርነት በተቀናጀ መንገድ በጋራ መመከት እንደቻለን ሁሉ ለዘላቂ ሰላም መረጋገጥም የበኩላችንን ሚና ልንወጠ ይገባል ብለዋል ሌብነት ላይ የተጀመረው ትግልም ተጠናክሮ እንደሚቀጥል አረጋግጠዋል በቀጣይም የፓርቲው አባላት የሚያጋጥሙ ፈተናዎችን ወደ እድል በመቀየር የተሻለች ኢትዮጵያን ለመገንባት የተጀመሩ ስራዎች እንዲሳኩ በቁርጠኝነት መስራት እንዳለባቸውም አስገንዝበዋል በአስቸኳይ ጠቅላላ ጉባኤው ላይ የሚቀመጡ አቅጣጫዎችን ተግባራዊ ለማድረግ ፓርቲው በቁርጠኝነት እንደሚሰራ አረጋግጠዋል ፈተናን እድል አድርጎ የሚወስድና ከችግር የሚወጣ ጠንካራ ፓርቲ እንድንሆን ፈተና በሰማን ባየን ቁጥር የምንደነብር ሳይሆን ቆም ብለን በሰከነ መንገድ የምንመረምርና ወደ እድል የምንቀይር እንድንሆን አደራ እያልኳችሁ እስከሚቀጥለው ጉባኤ የሚቀመጡ አቅጣጫዎች እሳቤዎች ማስተካከያ ጉዳዮች ብልጽግና በዝርዝር እየመረመረ የሚጠበቅበትን የሚወጣ መሆኑን ላረጋግጥላቸው ወዳለው የብልጽግና ፓርቲ ምክትል ፕሬዝዳንት አደንፋራ በበኩላቸው ፓርቲው ያካሄደውን አንደኛ ጠቅላላ ጉባኤውን ተከትሎ ከህዝብ የተነሱ ጥያቄዎችን በመመለስ ረገድ ስኬታማ ስራ ማከናወኑን ተናግረዋል በተለይ የኑሮ ውድነቱን ለማቃለል ከጊዜያዊ መፍትሄ ባሻገር እንደ ስንዴ ልማት ባሉ ዘላቂ መፍትዎች ላይ ከፍተኛ ስራ ተከናውኗል ነው ያሉት የፓርቲውን ውስጥ ዲሞክራሲ የሚያጠነክሩ ስራዎችን በማከናወን ረገድም የተሻለ ስራ መከናወኑን ተናግረዋል ብልጽግና ፓርቲ ለዲሞክራሲ ተቋ ት መጠናከር በቁርጠኝነት እየሰራ መሆኑን ጠቅሰው ከዚህ አኳያ ፓርቲው በአስቸኳይ ጉባኤው የምርጫ ቦርድ የሰጠውን የማስተካከያ ሀሳብ ተቀብሎ ተግባር ያደርጋል ነው ያሉት ለዲሞክራሲ ተቋማት መጠናከር እንደ ገዢ ፓርቲ ለውሳኔዎቻቸው ተገዢ መሆን ፋይዳው የላቀ መሆኑን በማመን ምርጫ ቦርድ በመጀመሪያው ጉባኤያችን ላይ የሰጠውን የማስተካከያ ሀሳብና ውሳኔ ተቀብለን ተግባራዊ ለማድረግ የማዕከላዊ ኮሚቴው በፓርቲያችን መተዳደር ደንብ አንቀጽ 16 ንዑስ አንቀጽ 5 መሰረት በሙሉ ድምፅ ወስኗል። በዚሁ መሰረት እነሆ ለዛሬው መድረክ በቅተናል